ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ። እንዴት ናችሁ? ዛሬ ደግሞ በቤታችን ለሳምንት የሚሆን ቡና በመጥበሻ ወፈር ባለ መጥበሻ እንዴት አድርገን ቆልተን ማዘጋጀት እንደማዘጋጅ ነው። አብራችሁን ቆዩ፣ ትወዱታላችሁ። የኢትዮጵያ ቡና በቤታችን እንደዚህ በረፍት ቀናችን ብንፈልግ በጀበና ብንፈልግ በማሽኑ ለማፍላት አንድ እንደዚህ ሲመቸን ጊዜ ሲኖረን እንደዚህ አንዴ ፍጭት አድርገን ቆልተን አስቀምጠን በፈለግነው ሰዓት መጠቀም እንችላለን። አብራችሁን ቆዩ። እንደዚህ በደንብ አድርጌ አጥቤ አዘጋጅቼዋለሁ። እኔ በፔፐር ጣውላ ጥዬ አድርጌዋለሁ። ለመቁላት የሚመቸው ትንሽ ደረቅ ሲል ነው ቡና እና እንዲደርቅ አድርጌ ፔፐር ታወል አድርጌ አድርጌዋለሁ እኔ እና ያው ጊዜ እንዳልወስድባችሁ ብዬ ፈጠን ፈጠን እያረግን እየቆላዋት ነው። እንደዚህ እያረግን ቀስ አድርገን ጊዜ ሰጠን ነው የምንቆላው። በሚዲየም ሳት አድርገን ነገራችን ላይ መጥበሻው የፒታ መጋገሪያን በጣም ወፍራም አገር ቤት ምጣድ እንደዚህ አይነት ምጣድ እናቶቻችን ይጠቀሙ ነበር። ለቡና በጣም ቆንጆ ነው። በጣም ነው የሚያጣፍጠው። ቀስ አድርጎ ነው የሚያዘጋጀው የሚቆላው። ጊዜያችሁን ወስዳችሁ እንደዚህ ቀስ ብለን ያው በሳምንት አንዴም ስለሆነ ስንፈልግ እንደዚህ እያረግን ጊዜ ይወስዳል። ያኔ ቀስ እያረኩ ጊዜ ወስጄ ነው የቆላሁት። ለእናንተ ግን እንትን እንዳይልባችሁ ቪዲዮ እንዳይረዝም እንዳያሰለች ብዬ እንደዚህ ፈጠን ፈጠን እያረኩ እየቆላዋት ነው። አሁን ደግሞ ብርድ ነው። እኛ ባለንበት አካባቢ በጣም ይበርዳል። እንደዚህ ትኩስ ትኩሰን ነገር እየወሰድን መቻል ነው እና እንደዚህ እያረግን አንዳንዴ በጊዜ እረፍት ሲኖረን ቁጭ ብለን እንጆይ ማድረግ ይሆነናል። ቡና ጥሩ ነው። አንዳንዴ ቡና ለሚወድ ሰው እኔ ቡና እወዳለሁ በጣም እንደዚህ አድርገን በነገራችን ላይ እንደዚህ በደንብ አድርጌ ቆልቼ መጨረሻ ላይ እኔ ቪዲዮ ቀርጨዋለሁ ብዬ ቪዲዮ ውስጥ አልገባም። ምጣዱ ላይ እንትን ያልኩትኝ እያለ በቃ ኦልሬዲ እኔ አንዴ ቀርጨዋለሁ ብዬ ዝም ብዬ ነው እንጂ እንዴት ቆንጆ አድርጎ ይሆናል አይደል? ማር ከለር ነው የሚያመጣ። በጣም ቆንጆ አድርጎ ነው እንትን የሚለው የሚቆለው። ላይክ የሀገር ቤት በጣም ወፍራም ምጣድ ማለት ይቻላል። በጣም ቆንጆ ነው። ቡናው ራሱ ይጣፍጣል። እኔ ወደ ምሽት አካባቢ ነበር ያፈላሁት እና ደግሞ ብቻዬን ነበርኩኝ። ቀጠን አድርጌ ነው ያፈላሁት እንጂ ትንሽ ወፈር አድርጎ ለሚወድ ሰው በጣም ቆንጆ ከለር ያለው እንደዚህ። በነገራችን ላይ ያው እንደዚህ ነው። እዚህ አካባቢ ነው የተቆረጠብኝ፣ ግን ያው ምንም ችግር የለውም ብዬ ነው እንደገና እንትን ያልኩትኝ። እዛ እንደዚህ የኔ እንደ ካፕ አይነት ናትኝ መፍጫዬ። ማጠብ እንችላለን። ቅመም ከተጠቀምን በኋላ ራሱ እንደዚህ እየፈጨነ ማጠብ ትችላለን። እንደዚህ ፈጠን አድርጌ እየፈጨው አሳያችኋለሁ። አብራችሁን ቆዩ። እንደዚህ በጣም ነው የሚያምረው። ይህ ከለሩ እንዴት እንደሚያምር የሆነ ማር ከለር ነው የሚያመጣው። እንደዚህ እያረኩ ጊዜያችሁን ላለመውሰድ ፈጠሉ ፈጠን ፈጠን እያ በጣም ነው የሚያምረው ከለሩ። በጣም ቆንጆ ከለር ነው የሚያመጣው። ቡና እንደዚህ አድርገን የምንፈልገውን ያህል መጠን አድርገን ውሃውን አድርገን ቡና የሚያስፈልገውን እንደ ለሁለት ስኒ አንዱ ማፋያ ነው የሚሆነው። ሶስት ስኒ ካረጋችሁት ሁለት ስኒ ይወጣል ይባላል። እንደዛ ነው። እኔ ግን ለዛሬው እንደዛ አድርጌ ሁለተኛው ስኒ አልሞላ ማለት ይቻላል። ኖርማሊ ለእኔም ብቻ ነው ብዬ ስላፈላሁት ነው። አንዳንዴ ደስ ይላል እንደዚህ ከጓደኞቻችን ጋር ምንም ጋራውን መገናኘትም ስለማንችል እዚህ በበሽታው ምክንያት እንደዚህ እያረግን ቡናችን እያፈላን ከልጆቻችን ጋር ከባለቤታችን ጋር እንጆይ ማድረግ መዝናናት ነው። በነገራችን ላይ እኔ ቡና በወተት ነው የምወደው። እሮብ ቀን ስለነበረ ነው እንጂ ቡና በወተት ነው የምወደው። እንደዚህ አርቀን ይቺ ጀበና
አይፈላባትም ቡና ይባላል። እኔ ግን ጥቁር ጀበና ተሰብሮብኝ እያፈላሁባት ነው። ያው ምንድን ነው በጣም የምታቃጠል በዛ ላይ ለማውጣት፣ እና ደግሞ ቶሎ ብርድ ይላል ቡናው። በቃ በአንዴ ነው ብርድ የሚለው። እንደዚህ አርገን በቤታችን ስንፈልግ በማሽኑ ስንፈልግ ጊዜ ሲኖረን ደግሞ እንደዚህ አድርገን አፍልተን መጠቀም እንችላለን ለማለት ነው። ጀስት እኔ ዝም ብዬ ለራሴ ሳፈላ ነው ዝም ብዬ እንትን ቀረጽኩትና ለእኔ ጠቀመኝን ለእኔ እንደዚህ ዘና አልኩበትን። እናንተ ምስኪ እንደዚህ አፍልታችሁ ዘና በሉበት ብዬ ነው። ከወደዳችሁት ላይክ፣ ኮሜንት፣ ሳብስክራይብ ማድረጋችሁን አትርሱ። እኔ በጣም እወዳችኋለሁ። እግዚአብሔር አምላክ ደግሞ ሀገራችንን ሰላም ያርግልን። የሰው ልጅ ሰላም ሲኖረው ነውና ሰላም ለዓለም ሁሉ ይስጠን አምላካችን። እግዚአብሔር አምላክ ክፉን ያረቀልን። እውነት በጣም የሚያስጠላ ጊዜ ነው፣ ግን እግዚአብሔር ይመስገን ደግሞ ስለ ሁሉ ነገር ተመስገን ነው። ባለው ነገር ማመስገን ነው። እና እንደ ያርገን ቡናችን ከለሩ በጣም ቆንጆ ቡና ነው። ጣዕሙም እንደዛ ነው። መሸት ስላለ ቀጠን አድርጌ ነው ያፈላሁት። ያው እንቅልፍ አይወስደኝም ቡና ከጠጣሁ ከመሸና፣ ለእኔ ቀጠን አድርጌ ነው ያፈላሁት። ግን በጣም ቆንጆ ነው። በማሽንም ማፍላት ይቻላል። እንደዚህ አንዳንዴ የተገዛውን ሌም ከመጠጣት ከቤታችን ደግሞ እንደዚህ ጊዜ ባለን ሰዓት እንደዚህ እያደረግን መጠቀም ጥሩ ነው። ደስ ይላል። ቆንጆ ነው። አንዳንዴ ቡና እና ያው ስለ ቪዲዮ ስለ ሁሉ ነገር ያው ገና አዲስም ስለሆንኩ ነው። ለወደፊት እያስተካከልኩ እመጣለሁ። ትንሽ ኤዲት ለማድረግ ቪዲዮ ለመቅረጽ መልጅሽ ጋር ያው ልጅ ያለው ያውቀዋል፣ ትንሽ ይከብዳል። እና ይህን ይመስላል ቡናው። እንደምታዩት ነው ከለሩ፣ በቃ ቡኒ ከለር፣ በጣም የሆነ ከለር ነው ያለው። በጣም ቆንጆ ነው። በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ ደግሞ ሰላም ያገናኘን። ስለ ሁሉም ነገር በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሁላችሁንም በያላችሁ በሰላማችሁን ያብዛልኝ። በጣም አመሰግናለሁ። እወዳችኋለሁ። ባይ